ስሜ ምስክራ ያለው ይባላል። የሜትሮ ሪልስቴት ሴልስ ማኔጀር ነኝ። ሜትሮ ሪልስቴት የካንጋሮ ኢንዱስትሪያል ግሩፕ አንደኛው ፖርትፎሊዮ ነው። ያው ታቃቸዋል አብዛኞቹ ካምፓኒዎች፣ ከ10 በላይ ካምፓኒዎች አሉ። ካንጋሮ ፎም፣ ካንጋሮ ጫማ፣ አንበሳ ቢራ፣ ሌሎችም ብዙ ሪልስቴቶች አሉ። እኒ ሪልስቴት፣ ኖቫ ሪልስቴት የኛ ሲስተር ካምፓኒዎች ናቸው። አሁን የምታየው ደግሞ ሜትሮ ሪልስቴት የሚባል ሪልስቴት ነው። የሚገኘው ቦሌ ቡልቡላ ነው። 60 ሺህ ካሬ ላይ ያረፈ ኮምፓውንድ ላይ ያለን። በዚህ ቤቶች ኦልሬዲ ሰዎች ገብተው መኖር ጀምረዋል። ቪላዎች አሉ፣ ታውን ሃውሶች አሉ። ጂ ፕላስ 2 ቤቶች ማለት ነው። ታውን ሃውሶች ማለት ግድግዳ ከጎረቤት ጋር ሼር የሚያደርጉ እንዲሁም በፍሎር አንድ ሰው የሚኖርባቸው አፓርትመንቶችን አሉ። እነዚህን ኦፕሽኖች ይዘን ለከተማችን ውስጥ ለመጡት ዲያስፖራዎች ለማስተዋወቅ፣ ለዚሁም ለከተማውም ነዋሪ ፕሮሞት ለማድረግ፣ ራሳችንን ኔትወርክ ለማድረግ ከሌሎች ሪልስቴቶች ጋር ነው የመጣለው። ቤቶቻችንም ደግሞ 80% በግንባታ ላይ ያሉ ናቸው። አብዛኞቹ ቤቶች 80% በላይ ከልስን ደረጃ በላይ ደርሰው ነው የምንሸጣቸው። በደንበኛው ደግሞ በሰሚ ፊኒሽድ አማራጭም በ100% ፊኒሽ ማማራጭ መግዛት የሚችልባቸውን እድሎች አመቻችተናል። እኛ ለመካከለኛውም ገቢ ለከፍተኛ ኢንካም ላላቸው ሰዎች የሚሆኑ ፕሮዳክቶችን ያሉ፣ ለምሳሌ ቪላዎች አሉን። ቪላዎቹ ምናልባት ከፍተኛ ኢንካም ላላቸው ሰዎች የሚሆኑ አይነት ሌክዥሪ ቪላዎች ናቸው። ከዛ በኋላ ደግሞ መካከለኛ ለምትላቸውም ሰዎች ከአፓርትመንቶች አሉን። አፓርትመንቶች አሉን ባለ አንድ ባለ ሁለት መኝታ እና ባለ 3 መኝታ አፓርትመንቶች አሉ። ለሁሉም አይነት ሰዎች ምርጫ ግቢ ውስጥ ገብተው ሰው በሶስቱም አይነት ታውን ሃውስም ለፈለገ፣ አፓርትመንትም ለፈለገ፣ ቪላም ለፈለገ በአማራጩ በአቅሙ ቤቶችን የሚያገኝበትን እድል አመቻችተናል። ዝናው አብዲ ይባላለው። የኢስት አፍሪካ ፕሮፐርቲስ ማርኬቲንግ ማናጀር ነኝ። ኢስት አፍሪካ ፕሮፐርቲስ አንዱ ከሪል ስቴት ከገባ አሁን 10ኛ ዓመቱን ይዟል። ነባር ድርጅቶች አሉን። አንደኛ ኢስት አፍሪካ ሆልዲንግ የእነሱ እህት ኩባንያ ነው። ናሽናል ሲሚንቶ በራሳችን ሲሚንቶ ነው የምናመርተው። እና አንበሳ ሻይ ምናምን ኢስት አፍሪካ ትሬዲንግ የሚባሉት ብዙ እህት ኩባንያዎች አሉን። አሁን ይህን ፕሮጀክት ከጀመርን በኋላ ሰርተን ያስረከብናቸው አሉ። ሸገር ሳይት ላይ እዚህ ጋር የምናየው ዲዛይን ሸገር ሳይት ሰርተን ያስረከብነው ነው። ቀጣይ ወደ ጦር ኃይሎች መሄጃ ልደታ እንደተሻገርን አዋሽ ወይን ጀርባ ላይ ሰፊ ቦታ ይዘን እየገነባን ነው ያለ ነው። በአፓርትመንት ሌቭል ወደ 9 አፓርትመንቶች ናቸው። ጂ ፕላስ 12 የሆኑ 9 አፓርትመንቶች ነው የምንገነባው። ከዛ በተጨማሪ ደግሞ አጠቃላይ ቶታል ካሬውን ስናይ ወደ 36000 ካሬ ሜትር ላይ ያረፈ ነው። እዛ ጋር ሆስፒታል ይኖረዋል፣ ሞል ይኖረዋል፣ ከተማው ደረጃውን የጠበቀ ሞል ይኖረዋል፣ ትምህርት ቤት ይኖረዋል፣ ሱፐርማርኬት፣ ሁሉን ያቀፈ ኮምፓውንድ ነው የሚሆነው ማለት ነው። ቤቶቻችን ከስቱዲዮ ጀምሮ እስከ ባለ 3 መኝታ ይኖሩናል። ለጊዜው ሽያጭ አልጀመርንም። አሁን የማስታወቂያ ስራ ነው እየሰራን ያለ ነው። ኔክስት ሽያጭ ስንጀምር ጨርሰን ለመጀመር ነው ያሰብነውና ሽያጭ ስንጀምር ኮሚኒኬት እናደርጋለን ብለን ነው ደንበኞቻችን ለማየት እዚህ የመጣ ነው። እሺ፣ ስሜ ሮቤል ኃይሉ ይባላል። ሴንቸሪ አዲስ ሪል ስቴት ውስጥ ሴልስን ማርኬቲንግ ማኔጀር ነኝ። ሴንቸሪ አዲስ ሪል ስቴት እንግዲህ የሴንቸሪ እህት ኩባንያ ነው፣ የሴንቸሪ ሞል እህት ኩባንያ ነው። ከዛ ባሻገር አገራችን ውስጥ በጣም ትልቅ የሆነ የብረት ኩባንያ እናት ኩባንያችን ስቲል ያሬማይ እና አስመን ፔሊስ የሚባሉ ትላልቅ ድርጅቶች ናቸው። እንግዲህ ሴንቸሪ አዲስ ሪል ስቴት በሪል ስቴት ዘርፍ ውስጥ አዲስ ቢሆንም ወደ 11 ሳይቶች በግንባታና በመሸጥ ሂደት ላይ ነው የምንገኘው። ከረንትሊ እንደምታዩት የተወሰኑ ፕሮጀክቶቻችንን ለዚህ ለኤክስፖ እንዲታዩልን ይዘናቸው መጥተናል። ሶ በዚህ እንቅስቃሴ ላይ ነው የምንገኘው ማለት ነው። ኦኬ፣ ሴንቸሪ አዲስ ሪል ስቴት እንግዲህ ሪል ስቴት ኢንዱስትሪ ከተማችን ውስጥ ወይ ሀገራችን ውስጥ የተለመደ ነው ወይ ደግሞ አዲስ አይደለም። በእርግጠኛን ለየት አድርገው ሰዎች እንዲያዩን የምንፈልግበት ዋነኛው ነገር የእኛ ፕሮጀክቶች የሚገነቡበት ሎኬሽን ወይ ደግሞ የሚገኙበት ህንፃዎች የሚገኙበት ቦታ ፕራይም ወይም ደግሞ አንደኛ የሚባሉ ቦታዎች ላይ ነው። ከዛ ባሻገር በኳሊቲ ኮምፕሮማይዝ አናረግም። በሌሎች ፕሮዳክት ወይም ደግሞ በሌሎች ምርቶች ላይ እንደምንታወቀው ጥራት ላይ በጣም አተኩረን እንሰራለን። ከዛ ባሻገር በጊዜው ለደንበኞቻችን በቃል በገባነው ቀናት ወይም ጊዜ መሰረት በጊዜ ለማስረከብ ብዙ ጥረት እናደርጋለን ማለት ነው። ስሜ አዲስ አለማየሁ የ251 ኮሚኒኬሽንስ ስራ አስኪያጅ ነኝ። መጀመሪያ የጀመርነው ከራሴ ችግር አንጻር ነው የጀመርነው። እህቴ የዛሬ 5 ዓመት ቤት መግዛት እፈልጋለሁ ዋጋ አጣራልኝ ስትለኝ፣ አሁን የምታያቸው እነዚህ በሙሉ ድርጅቶች ዞሮ ለማየት 1-3 ዓመት ይፈጅብኛል። ስለዚህ ሁሉንም አንድ ቦታ አምጥቼ እንደኔ አይነት የተቸገረ ሰው መጥቶ ሁሉንም ያናግር በማለት ነው የመጀመሪያው ሰው ኢትዮጵያ የተደረገው። 11 ድርጅቶች ናቸው የመጡት። ደህና ስራ ተሰራ፣ ድርጅቶቹም ደስ አላቸው። የመጣውም ሰው የሚፈልገውን
መረጃ አገኘ። ይሄ ደግሞ አራተኛችን ነው። 26 ድርጅቶች መጥተዋል። ከዚህ በኋላ ደግሞ ወደ አሜሪካን ሀገርና ወደ ሳውዝ አፍሪካ አብረን እንሄዳለን በማለት እቅዳችን 100% ለመሰለ እነዚህ ድርጅቶች ኦልሞስት 90%ቱ አራተኛ ጊዜ ናቸው እኛ ጋር ሲመጡ። ተመለሰው አይመጡ ነበር የዛሬ አመት ስራ ባይሰሩ፣ ከዛም በፊት እቅዳቸውን ባያገኙ ተመለሰው አይመጡ። ስለዚህ ለኛ አራተኛ ሲሉ ያሉ ድርጅቶች በሙሉ ተመለሰው ሲመጡ ስራችንን ሰርተናል ብየ ነው ማለት ነው።